እንደ ሰከንድ ሞኒተር ማለትም ደግሞ የፒሲያችሁን ስክሪን ወደ ሌላ ፒሲ ስክሪን ማስተላለፍ እንደምትችሉ ታውቃላችሁ? እንዴት እንደሆነ ላሳያችሁ። መጀመሪያ ምን እንደሆነ ላስረዳችሁ። የፒሲያችሁን ስክሪን ወደ ሌላ ፒሲ ስክሪን ማስተላለፍ ትችላላችሁ። ማለትም እናንተ ፒሲ ላይ ብቻ የሚገኝን አፕ ወደ ሌላ ፒሲ ስክሪን ያለምንም ፋይል መላክ ድራግ አድርጋችሁት ብቻ ወደዚህ አስተላልፋችሁ ስታመጡት ደን ጋይስ ወይም ደግሞ ላይቭ ቻት ለማንበብ ፈልጋችሁ ዩቲዩብ ላይ ላይቭ ገብታችሁ ቻቱ የምታነቡበትን ነገር አታችሁ ማለትም እዛው ስክሪን ላይ የምታነቡት ከሆነ የእናንተ ስክሪን ስለሚታይ አይሆንም እና ወደ ሌላ ፒሲ ስክሪን ድራግ አድርጋችሁ ወደዛ ወስዳችሁት ቻታችሁን እዚህ ጋር እየነበባችሁ እናንተ ፈታ ማለት ትችላላችሁ። አቢሲኒያ ጌመርን አይታችሁት ከሆነ ስትሪም ሲያደርግ ወደዛ ዞሮ ነው የሚያነባው ቻት ማለት ነው። ምክንያቱም ምንድነው ሌላ ሰከንድ ሞኒተር ስለሚጠቀም ነው። ሲያወራም ሰምታችሁ ሊሆን ይችላል። ሴታፑን ሲናገር ሰከንድ ሞኒተር አለኝ ምናምን ሰርድ ሞኒተር ምናምን ሲል ሰምታችሁት ሊሆን ይችላል። እና ጋይስ እንዴት እንደሆነ ቱቶሪያል ልስጣችሁ። ወደ ቪዲዮ ሚስተር ኩኪ። መጀመሪያ የሚያስፈልጋችሁን ነገር ልንገራችሁ። በአንደኛ ደረጃ ፒሲ ነው። በሁለተኛ ደረጃ ደግሞ ፒሲ ነው። ምክንያቱም አንደኛ ሜን ሞኒተራችሁ ነው፣ ሁለተኛ ደግሞ ሰከንድ ሞኒተራችሁ ነው ማለት ነው። ሶ ሌላ ምንም አያስፈልጋችሁ። ወደ ቪዲዮ እና ጋይስ ይሄኛው ሜን ሞኒተሪ ነው፣ ይሄኛው ደግሞ ሰከንድ ሞኒተሪ ነው። የዚህን ፒሲ ስክሪን ወደዚህኛው ፒሲ ስክሪን አሳልፈዋለሁ ማለት ነው። ሶ ሌትስ ጌት ኢንቱ ኢት። ሶ ጋይሶች ሜን ሞኒተራችሁ ላይ ትመጣላችሁ። ያው ዋይፋይ ያስፈልጋችኋል እዚህ ጋር። ዋይፋይ ከሌላችሁ ዳታችሁን ሆትስፖት አብርታችሁ መጠቀም ትችላላችሁ። ወደ ቱቶሪያሉ ስንሄድ ዊንዶውስ ፕላስ አይ ተነካላችሁ፣ ሴቲንግ ይከፈታል። ከዛ በኋላ እዚህ ጋር ሲስተም የሚለውን ክሊክ ታደርጉታላችሁ። ከዛ በግራ በኩል ፕሮጀክት ኢንቱ ዲስ ፒሲ የሚል አለ፣ እሱን አንዴ ክሊክ ታደርጉታላችሁ። ከዛ በኋላ እዚህ ጋር እንደምታዩት ዲቫይስ ማይ ሃቭ ትራቭል ምናምን ነገር ይላል። ማንበብ ከበደኝ እና ጋይስ እዚህ ጋር የሆነ ዲቫይስ ምናምን ነገር ይላል፣ ዝም ብሎ ነው። ከዛ እዚህ ጋር ኦፕሽናል ፊቸርስ የሚል አለ፣ ክሊክ ታደርጉታላችሁ። ከዛ በኋላ ከዚህ በኩል እንደምታዩት ነው እነዚህ ኦፕሽናል ፊቸሮች ዳውንሎድ ተደርገዋል። እናንተ ግን እዚህ ጋር ሌላ አድ ፊቸር ታደርጋላችሁ ማለት ነው። አድ ፊቸር የሚለውን ተነኩታላችሁ። ከዛ እዚህ ጋር ሰርች ታደርጋላችሁ ማለት ነው። ዋየርለስ ዲስፕሌይ ብላችሁ አንዴ ራይት ታደርጉታላችሁ፣ ቲክ ታደርጉታላችሁ ማለት ነው። ከዛ በኋላ አንድ ሰሌክት አድርጋችኋል፣ እዚች ጋር መታችሁ ኢንስታል ትሉታላችሁ ማለት ነው። ከዛ በኋላ ይሄኛው ኢንስታል እስኪሆን ደግሞ የዚህኛውን ፒሲ አንድ አይነት ነገር ታደርጋላችሁ ማለት ነው። እዚህኛው ላይም ዊንዶውስ ፕላስ አይ ተነካላችሁ ሰከንድ ሞኒተራችሁ ላይ። ከዛ ትንሽ ጠብቃላችሁ ሲስተም። ከዛ በኋላ እንደቀደሙ ማለት ነው ፕሮጀክት ኢንቱ ዲስ ፒሲ፣ ከዛ ኦፕሽናል ፊቸርስ፣ ከዛ አድ ፊቸር፣ ከዛ በኋላ ዋየርለስ ዲስፕሌይ ክሊክ አንዴ፣ ከዛ ኢንስታል ማለት ነው። እንግዲህ አንድ ዋይፋይ እየተጠቀሙ ስለሆነ ሁለቱ እስኪ ዳውንሎድ እስኪሆኑ ድረስ ሊቆይ ይችላል። ያው የኢትዮጵያ ዩቲዩብ አዛ ስለሆነ ነው የኢትዮጵያ ዩቲዩብ ስለዚህ መቀጠል። እንግዲህ ይሄንን ፒሲ ዝም ብላችሁ ዝጉት። ይሄኛው ፒሲ ጋር ግን መተን ድጋሚ ሴቲንግ ትከፍታላችሁ። ከዛ እንደቀድሙ ነው ያው ሲስተም፣ ከዛ ፕሮጀክት ኢንቱ ዲስ ፒሲ። አሁን ግን አያችሁታ ቅድም ግራ የነበረው አሁን መተዋል እነዚህ ፊቸሮች ማለት ነው። ከዛ በኋላ አቬሌብል ኤቭሪዌር ትሩታላችሁ እናንተ ጋር ኦልዌይስ ኦፍ ሪኮመንድድ ሊሆን ይችላል የሚለው። ከዛ እናንተ ይሄንን ተነኩትና አቬሌብል ኤቭሪዌር ትሩታላችሁ። ከዛ ላውንች ዘ ኮኔክት አፕ ቱ ፕሮጀክት ዲስ ፒሲ የሚል አለ፣ እሱን ክሊክ ታደርጉታላችሁ። ከዛ በኋላ ፉል ስክሪን ያደርግባችኋል። እናንተ ዝም ብላችሁ አሳንሱት፣ ከዛ ይዝጉት ጀስት። ከዛ እዚህ ጋር ፒሲያችሁን ታስቀምጣላችሁ። ይሄንን ከፍታችሁ ኦፕን አድርጋችሁ ደቅ ታደርጉታላችሁ። ከዛ እዚህኛው ፒሲ ጋር ትመጣላችሁ። ከዛ እዚህኛው ፒሲ ላይ ደግሞ ዊንዶውስ ፕላስ ፒ ተነካላችሁ። ፒ ነው ያልኩት ቢ አይደለም ፒ። ከዛ ኮኔክት ዋየርለስ ዲስፕሌይ ነው ያለ፣ እሱን ተነኩታላችሁ። ከዛ ትንሽ ጠብቃላችሁ። እዚህ ጋር ያለው እኔ እዚህ ጋር ይመጣላችኋል ማለት ነው። ከዛ ዴስክቶፕ ነው የሚለው ዝም ብላችሁ ኔማችሁን ተነኩታላችሁ። እዛ ጋር ኔማችሁን ከስተማይዝ ማድረግ ትችላላችሁ። ከዛ በኋላ አሁን ኮኔክት ሆናል። ኤክስቴንድ ነው የሚለው እናንተ ጋር ኤክስቴንድ ላይሆን ይችላል። እዚህኛው ፒሲ ላይ ተመጡና ፒሲያችሁን ፉል ስክሪን ታደርጉታላችሁ። ከዛ እዚህ ጋር ያለው አፕ ወደዚህኛው እንድመጣ አይደለ የፈለጋችሁት። ከዛ በኋላ ምን ታደርጋላችሁ? ዊንዶውስ ፕላስ ፒ ተነካላችሁ። ከዛ እዚህ ጋር ዱፕሊኬት የሚል ከሆነ እናንተ ኤክስቴንድ ላይ ታደርጉታላችሁ። እዚህኛው ጋር መታችሁ ዊንዶውስ ፕላስ ፒ ተነኩና ዱፕሊኬት የሚለውን ከሆነ ፒሲ ስክሪን ኦንሊ ነው የሚለው ይኸው እንደምታዩት እናንተ ኤክስቴንድ ትሉታላችሁ። ከዛ በኋላ እዚህ ጋር ይሄንን ፉል ስክሪን ታደርጉታላችሁ። ከዛ እዚህ ጋር መታችሁ አሁን ለምሳሌ እኔ ቴሌግራምን ከሆነ ድራግ ማድረግ የፈለኩት ቴሌግራም እስኪ ከፍት ልጠብቅና
ቴሌግራም አፕን በደንብ ላሳያችሁ። ቴሌግራም አፕ እዚህ ጋር ተከፍቷል። አሁን ለምሳሌ ይሄኛው ቴሌግራም ቻት ከሆነ ላይቭ ላይ ቻት ከሆነ ማለት ነው። ይሄኛው ማለት ነው። ይሄኛው ላይቭ ላይ ቻት እያደረጋችሁ ከሆነ ከዛ እዚህ ጋርም ደግሞ ላይቭን የቻቱን ማንበብ እዚህ ጋር ከሆነ የምትፈልጉት ምን ታደርጋላችሁ? እንደዚህ ትመጡና እዚህ ጋር ድራግ አድርጋችሁ ቱል ደብል ክሊክ ነክታችሁ ወደዚህ ማሳለፍ ማለት ነው። ያው ልክ እዚህ ጋር ድራግ አድርጌ ሳመጣው አሜን። ልክ እዚህ ጋር ድራግ አድርጌ ወደዚህ ሳመጣው ወደዚህኛው ይገባል። እያያችሁት ነው አይደለ? ያው ቴሌግራም እዚህ ጋር መጣ ማለት ነው። አሁን ቴሌግራም እዚህ ጋር ፍሪ ያው በዚህኛውም ተችባድ መጠቀም እችላለሁ። ያው ዲሲሲት እንግዲህ እዚህ ጋር ነው ተችባድ እየነካ ያለሁት፣ ግን እሱ እዚህ ጋር ነው እየሰራ ያለው። ያው ቻታችሁን እዚህ ጋር ለምሳሌ ይሄንን ቮይስ ምናምን እየሰማው እዚህ ጋር ቻቴን እያነበብኩ እዚህ ጋር ደግሞ ላይቭን ስትሪም እያደረኩ እንዴት ናችሁ ምናምን እየሰከስኩ መቀጠል እችላለሁ ማለት ነው። እዚህ ጋር ፒሲ ሰከንድ ሞኒተር ይመጣል። ለመመለስም ያው እንዴት ይዙትና እንደዚህ ታመጡታላችሁ። ከዛ ያው ጋማርጋችሁ ባንጂ ስለሆነ ስላልተመቸኝ ወደዚህኛው ይገባል ማለት ነው። ከዛ በኋላ እናንተ ወደዚህ ከርሰራችሁን ብቻ አሳልፋችሁ መጠቀም የምትፈልጉን ከሆነ ይሄንን ከርሰራችሁን ወደዚህ አምጥታችሁ እዚህ ጋር ከርሰራችሁ መጠቀም ትችላላችሁ። ታች ባዲ ይሄ ነው። እናንተ ግን እዚህ ጋር ፍሪ ታይም እና ጋይስ ለዛሬ ያሳያችሁ የቱቶሪያል ነበር። አሪፍ ቱቶሪያል እንደነበረ ተስፋ አድርጋለሁ። ዲስ ኢዝ ኢት ጋይስ እና ብትጠቀሙት በጣም አሪፍ ነገር ነው። በጣም የተመቸኝ ጉዳይ ነው። ቱ ፒሲስ እና ጋይስ ይመቻችሁ። ቻው